አዲስ ነገሮች ብዙ ቁም ነገሮች ለናንተ ያቀርባል ማን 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 ሃሮን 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 ቲዩብ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን ደስ የሚል ዜና ከወደ ማሌዥያ ይዘን መጥተናል። ታዋቂውና ተወዳጁ ዓለም አቀፉ ዳይ ዶክተር ዛኪር ናይክ በማሌዥያ ውስጥ ትልቁ ሽልማት እንደሆነ የሚነገርለትን ፐርካሳ ናሽናል ጋራንትሪ አዋርድስ በመባል የሚታወቀውን ሽልማት መሸለሙ ተዘገበ። ይህ ሽልማት የሚሰጠው ጠንካራ ትግል ላካሄዱና ተጽኖ ፈጣሪ ለሆኑ ግለሰቦች የሚሰጥ ሲሆን ዶክተር ዛኪርም በእስላማዊ የዳዋ ዘርፍ ትልቅ መጠነ ሰፊ የዳዋ ትግል በማካሄድ ላይ ያለ የእስላም ጀግና በመሆኑ ለሽልማቱ ሊታጭ እንደቻለ የፐርካሳ የበላይ ተጠሪ ሆኑት ዶክተር ኢብራሂም አሊ በሽልማቱ ስነ ስርዓት መክፈቻ ላይ ባደረጉት ንግግር ገልጸዋል። ዶክተር ኢብራሂም አሊ የሽልማቱን ይዘትና ግዝፈት አስመልክተው ይህ ሽልማት የገንዘብ ሽልማት አይደለም ነገር ግን ታላቅ መልእክት ያዘለ ነው ስለሆነም እርሱ ለእስላም ሲያገለግል ደከመኝ ሰለቸኝ ሳይል በዳዋው ዘርፍ ላበረከቱ አስተዋጽኦ ገላጭ ሆናል ብለን ስላመንን ይህንን ሽልማት ለርሱ መሸለሙን መርጠናል ብለዋል። ዶክተር ዛኪር ናይክ እንዲህ አይነት ሽልማት ሲሸለም ይህ የመጀመሪያው አይደለም። ከዚህ በፊት እዚያው ማሌዥያ ውስጥ በ2013 ቶኮህ ማል ሂጅራ በሚል የሚጠራ ሽልማት አግኝቷል። ዶክተር ዛኪር እነዚህን ሁለት ሽልማቶች ያገኘ የመጀመሪያው ሰው ለመሆን ችሏል። ይህ ሽልማት ከማሌዥያ ዜጋዎች ለሆነ ሰው ሲሰጥም የዶክተር ዛኪር የመጀመሪያው ነው። በዚህ ሽልማት ስነ ስርዓት ላይ በተገኘው አጋጣሚ ዳዋ ማድረግ የማይሰለቸው ዶክተር ዛኪር እስላምን በተመለከተ የተሳሳቱ አመለካከቶችን አቋሞችን በማንሳት ሰፊ ገለጻ ሰጥቷል። የዘመኑ ጀግና ዶክተር ዛኪር ናይክ አላህ Subhanahu Wa Ta'ala እንዲጠብቀው ዱዓችን ነው። ሃሩን ቲዩብ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።